Kumara Ali Njerama. Kahenala te gorine kallo balaka naam fillo gando burshalla ke jati. Kumala maaf karani gorine lubba bora. Kumara Ali balallo. Yetholler kut kella mollaka zon am fillo radano. በሁለት ሺህ አስር ዓመተ ምህረት ኢልባቡር ዞን ሚዳጋ ርብርብ በሚባል ቦታ ስልጠና ወስደን በሰለጠነው መሰረትም ህብረተሰቡን ለመጥቀም መጀመሪያ ግዳጅን ተወጥተነው ከግዳጅ በኋላ ብትጠይቅ ምን ጥቅም አለው? መልሱ ስለማይመለስ የሆነ ጥያቄ እንድትጠይቅ ደግሞ ማወቅ የማይገባህን ለማወቅ አትሞክር ይባላል። በዚህም ታጥረን የገነባነው አእምሮአችንን ይዘን ነው እዚህ ውስጥ ከገባን በኋላ የሚሰራው በአንድ ሰው አእምሮ ነው። በእጃቸው ካስገቡህ በኋላ የፈለጉትን ስራ ያሰሩሃል። አታድርግ የሚሉትን ከተገበርክ ወስደው ያስሩሃል። እዚያም ሆነ ጥያቄ ከጠየቅክ ደግሞ ይገርሉሃል ማለት ነው። አጀት ሰማስጋፊሮ ጎራ አትተውተተና ፉርኔ አማሲያጀ ሰንትሬሞቹ ከሚዳ ባዬ ሱከኔ ሳጅራይቹ አጀቻና ማለን ባዬ ደረሪ ጋፈናማ ጄሰኒ ባዬ ከነመቲን ቶሌ አገቲ አርጉዱዋ ተንታ ብዙ አሰቃቂ በደሎችን ይፈጽማል። ግድያና እንግልት ይፈጽማል። ማየት አይደለም ለመስማት የሚዘገነኑ ጭካኔዎች ይፈጽማል። ከገባንበት በኋላ እውነታውን ተረዳን። ከተረዳንም በኋላ ደግሞ እጃችንን ሰጠን ማለት ነው። ገራ ከነጣር ከካላተን ነው ግዴቹ ጋፈነኔ በሶናሴኑ ኦገንቶኒ ፋው ጎንቶነች ከዘጅረንፋ ነምኒ ዲመናማቲ ከቦ ጫካ ከገባን በኋላ በስፍራው ያሉ አማራሮች ስለሰው ግዳል ሰጣቸው። ለታመመ ግዳይ ሰጣቸው። ብዙ ልጆች ህይወታቸው አልፏል። ብዙዎች ያሙራና የጅብሲ ሳይሆኑዋል። በኋላ ላይ ደግሞ እርስ በእርስ መታኩስ ጀመሩ። በእነሱ ጸብ መካከል ብዙ ልጆች አልቀዋል። ጥያቄ ለመጠየቅ መብት የለንም። ማወቅ የሌለባችሁን ለማወቅ አትሞክሩ ይሉናል። ህዝቡን ቀጥተን ገንዘብ እንቀበላለን። የተቀበልነውን ለአመራሩ እንሰጣለን። ህዝቡ ላይ የደረሰው እንግልት ብዙ ነው። ብዙ ህዝብ ነው ጫካ ውስጥ ያለቀው። ሌሊት እንይዝና ብዙዎችን ስንገድል ነበር። ህዝቡን ምግብ ጠይቀን የለንም ካለን የትም ገብተህ አምጣ አንተ ድንጋይ በልተህ ታድራለህ እንዴ እንለዋለን። አባትና እናቶቹን ስንደበድብ ነበር። ይህ የታጣቂው ባህሪ ነው። ሰራካሬቡ አባገኛ ከኑሬብ ነው አደከኝ ኩድሞዋ መስሪ ዋም ነው ጎቻቱ ረዳ ዘዋንዴ ዋም ወራጅ ጎቻጅሩ አባለሳቲ ባይኔ ነመት ዳጋማ ሚጣና ቸራቶጀ በቦታው እየተደረገ ያለው ሰቆቃ በጣም ዘግናኝ ነው። የምንበለው የህዝቡን ነው። የሚደበደበውና የሚንቋሸሸውም ህዝቡ ነው። የሚያድረውም ህዝቡ ውስጥ ነው። ዳለሞ ኦሮሞ ትደደባዴ ማማለ የኦሮሞ ህዝብ ነው እየተዳከመ የሚሄደው እንጂ ሌላ አይደለም። ገሚሱ ይዘርፋል። ሌላው ደግሞ እውነትን ይጅል ሂድ ይላል። ሌላው ከጀርባ ሆኖ እያጠፋ ግዳይ ኖሮ ገልመንጋው ኦሮሞ ብሊዞም ዱተንደይ ይህ ኦሮሞን ነጻ ማውጣት ሳይሆን ባርነት ውስጥ ማስገባት ነው። ማንን ነጻ ታወጣለህ? ማንን ትገድላለህ? ይህ ለራሴ ጥያቄ ነው። ኮሌጋ ፍናፍታ ገመንኪያ ኦሮሞን ኦሮሞ ጄሱን ኦሮሞ ይህ እርስ በእርስ መጨራረስ ነው። መዝረፍ ማቃጠል ወንጀል ነው። ይህ ከኦሮሞ አይጠበቅም። እኔ ለወንድሞች ያለኝ መልእክት የመንግስት በር ክፍት ነው። በሰላም ተመለሱና ሀገሪቱን እናሳድግ እያለ ጥሪ አድርጎልናል። ወንድም አባት እናታቸውን መግደል አቁመው በሰላማዊ መንገድ ተመልሰው እንደኛው ገብተው ሀገሪቱን እናልማ እላለሁ። ካራናጋገለ ቢጅቴ ከነሚሶማን እንውጀባት ወልኝ ሆጀነ ካናን ሀዋፈር አጭቄ ሳቤ የሮሳ ጉቦራ ኡሙሪንሳ አጭቄ ሰቲ ጉቦራ የሮማሌ አጭቄ እድሜያቸውን በከንቱ ከማቃጠል ወጥተው በሰላማዊ መንገድ እጅ ሰጥተው ቢገቡ እላለሁ። ከረና ጋር ፍርቅ ከነቴ ሞት ማጅኖሊን ኦጂያ ካዮ ከገሰን ጋር ይደረያል ጆሎን ኩማሊብ ገለኒ ቀብሶ ከነከ ሰጥቲ ማል እነዚህ ልጆች ይህን ትግል ጥለው ለምን ገቡ ብለው አሰላስለው በሰላማዊ መንገድ እጅ ቢሰጡ እላለሁ። ዛንቲ ያደኒ ከከረና ጋር አርከ ከነደን እንጃ ቀብሶ ዋን ማዳገር ገሪን ወንቲ የሌለ ነገር ነው ያየነው። ኦሮሞ ኦሮሞን ሲገድል እያየን እየተዋጋሁ ሬሳ ላይ ቆሜ ብፎክር የሚያስደስት ነገር የለውም። በዚህ ትግል ውስጥ ኦሮሞ እርስ በእርሱ እየተባለ ይገኛል። ትርጉም የለውም። ታጣቂው በራሱ ባርነት ውስጥ ነው ያለው። ሁሉም የሚያደርገው ትግል ነው ብለን ነው ትምህርታችንን ጥለን ራሳችንን መስዋዕት ለማድረግ አምነን ይወጣ ነው። ዛሬ ግን ከፊሉ የኦሮሞ ነጻነት ጦር እያለ ህዝቡን ይዘርፋል። ሌላው ሴቶችን ይደፍራል። እኛውል ወራነ ብል ዝማሮ ማቃ ወራነ ብል ዝማሮ ሞት ጋሩ መተደምን ወላል አማማ ታንገራ ታንገራቴ አገንዲ ብልሶሜ ብልሶምስኔ እስካሁን ነጻ አውጥተናል የሚባል ቀበሌ የለም። ቀበሌ ቀርቶ አንድ በረሃ የለም። አለን የሚባል ካለ እግራችን ብቻ ነው። በእግራችን እንኳትናለን የኛ የምንለው ቦታ የለንም። ቀን ከሌት መኳተን ነው። ሜሉ ማገኛ ይጨራንከ ራዘችን ደቆዶ አቺባኔ መቼቴ አልከንጎቱ ሪያውላ ጉያጉቱ ሪማል ኔው መደሮሞቲ ባታ ኔው መደሮሞ ማልገርጋራ ሬጋ ለኦሮሞ ህዝብ ሸክም ከመሆኑ ውጪ የፈየድ ነው የለም።
ለኦሮሞ የምንታገል ከሆነ ኦሮሞ ለምን በእኛ ምክንያት ይቸገራል? ማምነጋን ቡሬ ኦሊገለሜ ማምነጋን ቡዘሬ ገውሮሞ ባኔ ኦሮሞ ለከረከታሮም ወርዲሳኒ ገሊሳባኒ ወርጂረኒ ቢዘከዛኒ ባኔናማ በዚህ ድርጊት ውስጥ ያሉ እንዲወጡ መልእክት አስተላልፋለሁ። እዚያ ውስጥ ሁሉም በየጎጡ እርስ በእርስ ይወጋጋል እንጂ ምንም የፈየድ ነው የለም። ከእጁ በልተን ጠጥተን ከማክሰር ውጪ ለኦሮሞ የጠቀምነው ነገር የለም። ሞቱማ ጋር ሉሉሪ እንዳንቆ ግልጡሪቴ ይዱቹላ ነሞታ ቀብሶዋንት ጉፉገኝ ታኒ ለጀሬ ኢነርጋ ነማባሰችካ ለትግላችን እንቅፋት ሆኗል ያልነውን ሰው በግዳጅ ተይዞ እንዲመጣ ይደረጋል። ከዛ በኋላ ለአዛዡ ያስረክባል። አዛዡም ከፈለገ ንብረቱን ሸጦ የፈለገውን ያደርጋል አለያም ይደበድበዋል። ከፈለገም ደግሞ ይገድለዋል። እኛ ለኦሮሞ ህዝብ ቆምን ብንልም ለኦሮሞ ህዝብ የቆምን ሳይሆን በኦሮሞ ህዝብ ላይ ነው የቆምነው። ታቴ ከነፋጎዳ ከካይና አባነጅ ነው ኡመተሮሞ ዲብዳባነና ግሩ ኡመተሮሞ ረዳባነ ማለት ኡመተሮሞ ቲፍናባነ ነው። ዋልቆዲንስ ባይጅር ዋልቆዲንስ ጅሩ አቆ በታጣቂ ውስጥ በአካባቢና በዞን ከፈፍላል። በከፈፍሉ መሃል ብዙ ልጆች አልቀዋል። እስካሁንም ቀጥሏል። ምንም ስምምነት ላይ አልተደረሰም። የሮዛን ጌታ ሸዋ ተጅ ወልትሩ ጋዘር ግዱ ሰነት ጆለ መከሚላ ምሰንሰ መከሚላ አማ ሰነዮ ጅራዋሊ ጋልቴ ረጋም ተቆዮንጅር አከካናቲ ወልቆ ቆዲም ባየ ተጅራጨ ካኒኒ ለላይሮ ኦሮሞ ራ ኦሮሞ ፎርሞ ወሎ ላይራ ከሰበየ ዩመመመዋ ታጣቂው አንተ ሸዋነ አንተ ወልጋነ አንተ ደግሞ አሪሴ ነህ እየተባባለ ጦርነት ከፍቶ እየተገዳደለ ነው። ይህ ደግሞ ትግል አይደለም። ይሄን ሁሉ አይተን ስላልተመቸን ነው ለቀን ይወጣ ነው። ከናሁ ኩኒስ ባየ ንትን ተለጭ ረካና ሰርግኔ ባኔራን ይሮ ጀልቀባ ወራነ ገራሻዋ ጀደሜ ከራሻምቡ ጀደሜ መጀመሪያውኑ ታጣቂው በየአካባቢው ተከፋፍሎ እየተዋጋ ነበር። እንደ ሐሳብ ደግሞ የኦሮሞ ነጻ አውጪ ሰራዊት ነው የሚሉት። ቁጭ ብለን ውስጥን ስናየው ግን አይደለም። ቀጠሎ እርስ በእርሳቸው መዋጋት ጀመሩ። የሚዋጉትም በብርና በስልጣን ላይ ነው። እኔ ካላዘዝኩ እየተባባሉ ነው የሚጣሉት። በዚህ መሃል አዛዦቹ ተደብቀው ልጆቹን እንዲዋጉ ያደርጋሉ። ያዋጋሉ። በዚህ መሃል የሚያልቀው ተዋጊዎቹና ህዝቡ ነው። ሁኔታው ከባድና ትክክለኛ ትግል ላይ አይደለም። ለራሳቸው የኦሮሞ ነጻ አውጪ ሰራዊት ነን ይላሉ፣ ነገር ግን አይደሉም። ህዝቡን እየዘረፉት ነው ያሉት። ገሩ ሳሚቻ ጌፋማጅሩ ወሊ ወሊ ሳኒቲ ወለጀሰኒ ወልሳሙ ኒ ኡመተሳሙ ቀርሺዳብ ጀነኒ ኦገሳብ ጀነኒ ተገነዛና ከዝውን ጉደን ኦፊ ቆራማ ጅራቱ ኢን መቆራሙን መረከቱ ጅሬኛ ቆርጴ ጅራታ ለልና ህዝቡ የሚደቀው አይነት ኑሮ ነው እየኖረ ያለው። ልጆቹ የማይገኘውን የወጣትነት እድሜ ጫካ ውስጥ እየጨረሱ ነው ያሉት። ይህ ደግሞ ለሁሉም አይገባም። ሁሉም እኩል አያስብም። ከዚህ ልቅ ቁጭ ብለው ተረጋግተው ሁሉም ከስሜት ተላቀው በትክክለኛ መንገድ ቢያስቡ ደስ ይለኛል። ረጋ ያደኒነት ተላን ጀራን ጋፊን ከሌ ኡመት ኦሮሞ ጋፈታ ቱረ ኦሮሞን የኦሮሞ ህዝብ ትናንት ሲጠይቅ የነበረው ጥያቄ ራሴን በራሴ የማስተዳደር መብት ማግኘት አለብኝ የሚል ነበር። ዛሬ ደግሞ ይህ ጥያቄ ተመልሷል። እነርሱም እንደኔ ገብተው በሰላም ከመንግስት ጎን እንዲሰሩ መልእክቴን አቀርባለሁ። ነገ ሞቱማ ዱባ ህሪረኔ አከሳሁ ጀተኑ